እናንተ ደራራችሁ እንደ ታሪክ እኮ ነው። ሰላም ናችሁ ጋይስ? አንቴል ዩዘተሩ አዳምጡ። ማዳመጥን የመሰለ ነገር የለም። እናንተ ግን ደህና ናችሁ? ቆም ነገር ኧረ ተውኝ እናቴ። ለራሴ ብያለሁኝ። በጣም ብርዱ ነው ማለት ነው። ውይ የት ገባ ብርዱ ነው ማለት ነው። እንትን ሁኛለሁ ብታዩ፣ በቃ ምንድነው ማጀቢያ ሁኛለሁ። በጣም ብርዱ ነው ማለት ነው። አሁን ምን አለበት ምን አለበት እንትናፊ መጣ። ወይኔ ጉዴ! ኧረ ግን አልስቅም፣ በእውነት አልስቅም። የጭውንስ እንደው መገልፈጥ ነው ያስጠላኝ፣ መገልፈጥ ነው ያስጠላኝ። አንቺ ዘትሩ ቆይ እንትን ላሳያችሁ ነው። እውነት ወይ ትናንትና ወይ ቀረባችሁ እኮ። በስመ አብ! ትናንትና ቀረባችሁ በእውነት። የሆነ እንትን ነበረ ታይም ነበርና አመለጣችሁ መቼም እናንተ። እንደው ኤባዬ የመቼም አንቺ እንደው በስመ አብ ነው የምትሉት እንዴ? ኧረ ተውኝ እናቴ። አንዳንዴ እንደዚህ ነው በቃ። አንዳንድ ቀንማ አንዳንድ ቀንማ አንዳንድ ቀን አንዳንድ ቀንማ ማንም የለም። ይኸው እኔን እየተደባለልክ ያለሁት ማንም ሰው የለም። ምን እዚህ ጃባር ነበር፣ ሄደ ተነስቶ ሄደ። ስራ ሄዳለሁ ብሎ ተነስቶ ሄደ። ወይኔ ጉዴ! ሳቅ እየመጣ ኧረ አልስቅም አልስቅም። ምንድን ነው ደግሞ መብራቱ እንደዚህና እንደዚህ የሚለው? እናንተ አዳምጡኝማ፣ ታሪክ ነው። አምቴል ዩዘትሮ ያ ትናንትና ቀረባችሁ። በስማ ጊፍት በጊፍት ምናምን ነበርኩኝ። ከዛ ጓደኞቼም እንዲሁ ሲመሸክቱ ውለው አድረው ሄዱ። ወይኔ ጉዴ! ሄደ። እውነት አሁንስ ጥርሴን ብዘጋው ደስ ይለኛል። በቃ መሳቅ የለም መገልፈጥ ምናምን አላስፈላጊ ነው ሳምታይምስ ማለት ነው። እና ማለት ነው ምንድን ነው እያላችሁ ደግሞ እንትን ለምትሉ ሰዎች ምንድን ነው ኢባዬ የኔ ቆንጆ ምንድን ነው አዌ እንትን ሊይዘኝ ነው እንዴ? ገሪብ ሊይዘኝ ነው። እና ጉንፋን ማለት መቼም እናንተ እንደው እና ማለት ነው ትናንትና ያ በጣም አሪፍ እንትን ነበረ። ያ ብቻ እነግራችኋለሁ። ለማንኛውም ማለት ነው የሆነ እንደዚህ የሚያስቅ ነገር እንትን የገረመኝን ነው ምንድን ነው የሚባለው እያሳቀኝን፣ እናንተ ደግሞ እንደው ሀኪፋሪች አዳምጡ፣ ዝም ብላችሁ እዩ። እንደው ታሪክ እኮ ነው። አምቴል ዘትሩ እዩዋት፣ እዩዋት እንዴት እንዴት እንደምትልጅ አሽቃባጭ፣ እዩዋት ቅቅቅቅቅቅ ትላለች። እዩዋት፣ ዝም ብላችሁ ተመልከቷት። እኔ ጋር አታፍጡ። እኔ ተኝቻለሁ፣ እረፍት ላይ ነኝ። ማማዬ እሷን ተመልከት፣ እያት። ግን ቁም ነገር ልጆቹ ራሱ አፍጥጠው ያያቷል፣ ተገርመው ነው። እንትን ነች፣ ሞንኪ ነገር ነች። እንዱ ታሪክ እኮ ነው። ሞንኪ ነች እና እያት፣ እያት፣ ዝም ብላችሁ እያት። ብቻ እግሯ እንዴት እንደምታጣፋው እያት። ያው ኢባዬ ዋው እያሉ ነው። እዩት ሰውየው ማለት ነው። ተገተሬ ሲላት እንደ እንትን ትገተራለች፣ ተቀመጥ ሲላት ትቀመጣለች። እንዲሁ ታሪክ እኮ ነው። እውነት እንትን ነገር ነው። ሰውየው የምን ሀገር መሰላችሁ? ፓኪስታን ነው ወይስ ኢንዲያ ነገር ነው ልበል? በብዛት ያ ኢንዲያዎች ግን በብዛት በሞንኪዎች ያምናሉ። እና በጣም እንትን ይላል፣ አስቸጋሪ ነው እነሱ ጋር ነው። ብቻ እስቲ ቆይ፣ እጄን ሊደክመኝ ነው እንዴ? ማን ያዝልኝ? ጓደኞቼ ቢኖሩ ይዙልኝ ነበር። አሁን ማን ይዝልኝ አሉና ነው እንደዚህ አድርጌ ሊያዘው። እስኪ ኦኬ። እና እዩ፣ እኔን አትመልከቱ፣ እኔ እረፍት ላይ ነኝ ኦልሬዲ። ውይ እናንተ ደግሞ እኔ የውጭን ራሴ ላይ ጣል አድርጌ እያየሁ ነው ያለሁት። እዩ ዝም ብላችሁ። እዩ ትስቃለች፣ ትገለፍጣለች።
የሆነ ነገር ሲላት ትቀመጣለች። እንደው በጣም እኮ ነው የሚገርመው። ውሻው ደግሞ እንደንትን ግልብጥ ብሎ ተኝቷል ምስኪን። አንዱ ታሪክ እኮ ነው። ራሷን ያዘች እንደ ሰው ማለት ነው። አናቷን አላት እንዲህ ሰው አናቷን መቷት ነው። እውነት እንዲ ያላየሁትም እኮ ውይ ምስኪን። አናቷን ማካላት ምንም ትተርፋለች ነው። እሷ ዝም ብላ ስታሽቃበጥ ይሆናል። እንትን ነው ይህ ነው የሆነ ሰርከስ ነገር ነው የምትሰራው። ውይ ጃባር ቢኖር ጥሩ ነበር። አሁን እንደዚህ ተኝቼ እረፍት ላይ ሁኜ ወይ እሱ ደግሞ አስለከፈኝ እና ሄደ። እጭ ምን ለካፊ የሆነ ሰውዬ ነው እናቴ። ወይ እኔን አታዳምጡ እንግዲህ። እሷን ተመልከቱ። እኔ እንደሆንኩኝ በመሀል እንደርጎ ዝም በጠለቅ ማለት እወዳለሁ። እውነት እንትን እያላት ነው። የሆነ ቃላት ነው የሚናገራት። አምቴሉ ይዘትሩ የሆነ ቃላት ሲናገራት ማለት ነው። ዛሬ እንደ ራውዳ ሁኛለሁ። እንደ ራውዳ ብዙ ጓደኞች አሉኝ መሀጀቢያዎች እና በቃ ጓደኞች ስለሆን እንደነሱ ሁኛለሁ ዛሬ። እዚ ኦኬ ጃባር የሚመቸዋል። እዚ ኦኬ ነው ፕሮብለም። ዝም ብላ እያት እንዴት እንደምትገተር እንደ ታሪክ እኮ እንደ አፋችሁን ነው እጃችሁ ላይ ጫን የሚያስደርጋችሁ። አይገርማችሁም? እውነት አፋችሁን እጃችሁ ላይ እንዲህ እንድታረጉ ነው የሚያስ የሆነ ነገር አለችው። እምብየው አለችው። ወይኔ ምስኪን ደከመኝ ነገር አለት ምስል አምቴሊው ይሆናችሁ በጆሮዋ ማለት በጆሮ ማለት ነው። ለአባባ ትልቁ በጆሮዋ በጆሮ ይሁን ነገር አለችው። እንብየው መሰለኝ። አይ ቲንክ ሶ። ወይኔ ምንድን ነው የጠበንጃ ነው እንዴ? እጇን ምን ነው ተሰብራ? አሁን ምን ተሰብራ? ይሄውናችሁ ይሁን ነገር አለችው። ሱብሃን አላህ ዶክተርም እኮ ነው የሚለው። ምን ሊያደርግ ተኩሽ ሊላት ነው እንዴ? ተኩሽ ማለቱ ነው ታውቃላችሁ? ወይኔ ጉዴ! ይሄውናችሁ ተኩሽ ማለቱ ነው። አረ ዩቱቤ እንዳያዘጋብኝ እናቴ። እንደዚህ ነገር እኮ አይወድም ዩቱብ አይደለ? ወይ ታሪክ ወይ ታሪክ! ምን ነው ቴሌቪዥኑ ምን ሌባ መጣ ወይስ ምንድን ነው ልምስል የሚለው? ወይስ እናንተ አረ ተመልከቱት፣ ተመልከቷት እንዴት እንደምትንደባለ። ሰውየው እንዴት ነው ያስተማራት? ሰርከስ መሰለኝ ያስተማራት። አምቴል ዘትሩ ምን ነው ነው ያ አሁን የፍየሏ ተራ ደረሰ። ዋው! ያቺ ግዴታዋን ጨረሰች ኦልሬዲ። በቃ ግዴታዋና ውዴታዋን ጨረሰች። አሁን ያ አህያ አይደለችም ማማዬ፣ አህያ አይደለችም እንትን ነች እንጂ ፍየሏ። ወይኔ የቀንዷ መርዘም! ምን እያለች ነው ወደ ላይ እናንተ? ዋው! ምን ሆና ነው እግዚኦ ማረነ ክርስቶስ! አሁን ነው እጃችን አፋችን ላይ የሚያስጭነው። ምን ሆና ነው ወደ ላይ ያለች እና ወደ ታች አለች? ኦ ማይ ኦ ማይ ኦ ማይ ጋሽ! እናንተዬ ድፍት አለች። ትክክል እኮ ነው። አፍ ላይ ነው የሚያስጭነው። ናት ይኸው ልጆቹ ራሱ ገርሟቸው። አሁን ገና ነቃች። ወንድ ነች ሴት ነች? አሁኑ ሲማር ፍየሎቹ እንኳን እኔ እንጃ፣ እኔ እግዚአብሔር ይወቀው ምን ይሁን ምን ይሁን፣ ብቻ እንዳላቸው ነው የሚሆን። ቆሚ ነው የሚላት። ኦ ማይ
ጋሽ ዋው ወይኔ እናንተ ወይኔ ምኑ ላይ ነው የቆመችው? ያትማ በምን ላሳያችሁ? እንዴት ቀረብ ብላችሁ ውሻው ራሱ ተራውን እየጠበቀ ነው። ይሄውናሽ ቁሚ ያላት የሆነ ቋንቋ ሲላት ትቆማለች። አይገርማችሁ? አንቴል ዩ ዘትሩ ኦ ማይ ጋሽ። ይሄውናችሁ ፍየሏ እንዴት እንደቆመች። የኛ ሀገር ፍየሎች ቢሆን ምንም ነገር አያውቁም። ዊክ ግን ከኛ ሀገር ግን እንትና የቴዲ አፍሮን የምትወድ የቴዲ አፍሮን ሙዚቃ የምትወድ ፍየል አለች እና ጠጅ ቤት ጋ ነው ጠጅ ቤት ጋ ነው። ቆይ እነግራችኋለሁ። ወይኔ ጉዴ! ያቺ ተራዋን ጨርሳ እዛ ጋር ተቀምጣለች። ደግሞ እንደገና ጨምሪበታላት እንዴ! ምን ጋር ነው የሚሰቅላት? ማጂክ ነው ወይስ ምን ትክክለኛ ነው? እሷ ራሱ እንደው ግርም ትላለች። በስመ አብ ሲሆን ማረነ ክርስቶስ እግዚኦ ነው ማማዬ፣ እግዚኦ ነው። አሁን እንደው ሰው እንኳን ይወጣል እዚህ ላይ እንኳን እንስሳት። የስ ልጅ ብራቦ አላት። አሁን ሰው እንኳን መውጣት እኮ አይችልም። አም ቴል ዩ ዘትሩ ወይ እጄን ደከመኝ፣ እጄን ደከመኝ። ማን ያዝልኝ? ጓደኞች የሚኖሩ ይዞልኝ ነበር። ይዞ ኦኬ። ወረደች፣ ጨረሰች ግዴታዋ ማለት ነው። እስቲ ቆይ፣ ጨረሰ ወይስ አለ? ትንሽ ይቀራል። የሚገርም የሚደንቅ ነገር እኮ ነው። አሁን ውሻው ይቀጥላል። ሰው ነው ውሻው ይቀጥላል። ውሻው እምቢ አለ። አሸነፈ መሰለኝ፣ ተሸነፈ ወይ? የኔን አትመልከቱ ወይ እንደው እናንተስ ምንሽ? ዝም ብላችሁ ቪዲዮን ተመልከቱ፣ ቪዲዮን ተመልከቱ። እኔ እረፍት ላይ ነኝ ያልኳችሁ። በቃ ኸላስ ኸላስት ኸላስ። አሁን ውሻው እንኳን እምቢ ብሎ አለኝ። ውሻው ሹበድፊ እያለ ነው፣ አዶን ኬር እያለ መሰለኝ። ውሻው አዶን ኬር እያለ ነው። በቃ ውሻው አልነሳም ብሏል። ተውት ነው፣ ሊነሳ ነው። ያ ተነሳ ወይ ተነሳ። ደግሞ እሱ ምንድን ይሆን ግዴታው? የእሱ ዳንስ ነገር ነው መሰለኝ። ታለሆን እያለው ነው። እሱ ደግሞ እምብየው እያለ ነው። ዳንስ ነው። አይ ቲንክ ሶ። ኦ ማይ ጋሽ! ያ ልጆቹን ሳያቸው እንትኖች መሰሉኝ። ይህ እንትን ሀገር ሰዎች ናቸው። ውሾ ምን አዙሪ ታደረግበት እንዴ? ወይኔ እንደ አዙሪት ምስኪን ከማለኩክ። ዋው እዛከ ችግር የለውም። እሱ በቃ ቆመ፣ ተውት ማለሽ እና ማለት ነው። ልንገራችሁ ጋይስ፣ የአምቴል አዳምጡኝ። የቴዲን ሙዚቃ ስትሰማ አንዲት ፍየል አለች አሉ። ኢትዮጵያ ነው። የት ነው ያሉት? ጎጃም በረንዳ ነው ያሉት። ጎጃም በረንዳ አሩን ብቻ አላስታውስም በደንብ ማለት ነው። እና የቴዲን አፍሮ ሙዚቃ ስትሰማ ልቧ ስክክ ይላል አሉ። ተገትራ አትሄድም። የሚገርም እኮ ነው። ግትር ትልና አትሄድም። በቃ ሂጂ እንኳን ሲሏት አትሄድም። ከዛ ደግሞ ልክ ወረቀት ኢትዮጵያ
የሆነ ለምሳሌ ኢቭ አፍሪካ ዩቱበር ወይም ደግሞ ኢቭ አፍሪካ ፕሮግራም ወይም ኢቭ አፍሪካ በቃ ዝግጅት ምናምን የሚል ለምሳሌ ጽሁፍ አለ አይደለ? ለምሳሌ የጃባር ማስታወቂያ ወይም የሉላ ማስታወቂያ ወይ የመንቢ ማስታወቂያ ወይ የሳምሪዬ ማስታወቂያ ወይ ደግሞ የነ ፍቅር ማስታወቂያ ወይ ደግሞ በቃ የሁሉም ልጆች የአንዳንድ ሰዎች ማስታወቂያ ይለጠፋል አይደለ? እንደዚህ መንገድ ላይ ስትሄዱ እንደዚህ እንደዚህ አይነት ቦታ ማለት ነው ይለጠፋል። ኦልሬዲ ጠቅላላ ይሄ ሁሉ ማለት እንዳለ ይለጠፋል። እና ከዛ ሁሉ የቴዲ ይኖራል። የቴዲ ደግሞ ሙዚቃ ብሎ እንደዚህ ያቀነቀነ ምናምን ማስታወቂያ እንትኑ ላይ ማስታወቂያ ላይ እንትን ይላልኝ ይሄ እንትን ይላል ያቀነቀነ ለምሳሌ ይሄ በቃ ኤኒ ዘፈን ማለት ነው እንደዚህ ያቀነቀነ ፎቶ በትልቁ ካለ በቃ እሱን አትበላውም። የኔን ምናምን የነሉ ላይ የነ ሳምሪ የነ መንብዬን የነ እንትናን ሁሉ የጓደኞቼን ሁሉ እነራውዳን ሁሉ ሁሉን ትበላ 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 እና የነ ሉላዬን የነ ፍቅርዬን እንደገና ደግሞ የነ አልትጅ ምናምን በቃ ኦልሬዲ ወረቀት በሉ ወረቀቱን ሁሉ ትበለዋለች። ልጣ ወረቀት ይበላሉ ፍየሎች ልጣው ይበሉ የለ ከዛም በኋላ ማለት ነው ትበላ የለ የሱን ግን እንዳለ በቅርጽ እንደዚህ በቅርጽ ቀርጻ አትበላው። አይገርማችሁም? ግርም ነው የሚላችሁና ጠጅ ቤት ጋር አካባቢ ነው የምትቆመው። ልክ ጠጅ ቤቱ ባለቤት እስኪ ሙዚቃ የቴዲ ልክፈት ብለው ክፈቱ ወይም ብለው በሚከፍቱበት ሰዓት እሷ ከሩ ቦታ ትመጣለች አሉ። እውነቴን እየቀለድኩ አይደለም ማርያምን፣ እኔ እቀልዳለሁ ግን ይሄ ግን ቀልድ አይደለም። ከዛ ትመጣለች አሉ። ትመጣና ተቆማለች፣ በቃ ያዳመጠች ምን እንደሚል ከውስጧ ስለሚጸርስ ስለሚጸርስ መሰለኝ። አንድ ልጅ ነበረ ሰርጽ የሚባል ልጅ፣ ልክ እንደሱ ስም ሚሰርጽ ወደ ውስጥ የሚገባ ማለት ነው። ሰርጽ ማለት መሰለኝ ወይም ደግሞ የቤተ ክርስቲያን ስም ነው አሩን ብቻ እና ወደ ውስጧ ይገባል። ኦኬ፣ በቀላል አማርኛ ልንገራችሁ፣ ወደ ውስጧ የመግባት እንትን አለ፣ ወደ ውስጧ ይገባል። ገብቷችኋል? እና ማለት ነው በቃ ፍዝዝ ትላለች አሉ። ግን እሷን ፍየል ግን እኔ ቴዲን ቢያረገኝ እሷን ፍየል እኔ እገዛቸው ነበረ፣ እገዛቸውና በቃ የግሌ አረጋት ነበረ። ምክንያቱም ኦልሬዲ አድናቂው ነች ነው አድናቂው ነች፣ በቃ ተወደዋለች ነው። ግዴታ ሰዎች አይደሉም። ሰው እኮ አሁን ለምሳሌ ቴዲን የሚወዱት ሴቶች በሌላ መልኩ አይደለም መውደድ ያለባቸው፣ በወንድምነቱ በምናምኑ አይደለም፣ በሚለው ነገር ነው መረዳት ያለባቸው። እና ልክ እንደሱ ሁሉ እሷም በምንም ነገር ሳይሆን በንጹህ ፍየልነቷ ተመስጣ ነው የቃሉን መንቆርቆር የቃሉን አጣጣል የሙዚቃ አጣጣሉን እየተረዳች ያለችው። ብቻ ለማስረዳት ወይ ለማስረዳት ሞክሬ ማለት ነው አቃተኛም ቴሌ ይዘትሩ ወይ እና ማለት ነው እንዱ ግርም እኮ ነው የሚላችሁ፣ ድንቅ ነው የሚላችሁ። እና ኤኒዌይ ትንሽ ይሄ እንደዚህ ከቀነጨብኩላችሁ ይበቃችኋል መረዳት ችሎታችሁ። እናንተ ትንሽ ላይገባችሁ ይችላል። ጉንፋን ይዞኛል። ውይ በስመ አብ፣ ምን አለ እንደ አጥሚት ምናምን እንደ ቢሰሩልኝ በስኳር። አሁን እንኳን ጾም ነው፣ በዘይትም አድርገው በሰሩልኝ። ወይ ግን አር በቃ ይበቃ፣ ደህና ሁንልኝ። ወይ በስመ አብ፣ እኔ አንዴ መገልፈት ካቆምኩኝ ማለት ነው ከጀመርኩኝ ማቆም አልችልም። አይገርማችሁም? ግርም ድንቅ እኮ ነው የሚላችሁ። አምቴል ይዘትሩ እና ኤኒዌይ ወዳችኋለሁ። እሺ ወዳችኋለሁ። ኢባዬ የኔ ቆንጆ ዛሬ ፈልስስ ብለሻል። አዎ ጃባር የለ፣ አዱገነት የለ፣ ወላ ሮቤል የለ፣ ወላ ሮሃ ማለት የለ፣ ወላ ምን የለ፣ ወላ ይሄ ማን ነበረ ጉምሰማ ምናምን የሚባል ነገር የለም። እናቴ ኦ እግርን ጠፍጠፍ አርጎ መተኛት ነው። ጉልበትና ጉልበታችሁን ጥፍጥፍ አርጋችሁ። ግን እኔ ጉልበቴን አላጠፍኩት፣ ማረን ዘርግቼው ነው ያለሁት። እጄ ፍን በወጣኝ እናቴ ጠፍጠፍ ብዬማ
ማለት እንደውም ለራሴ እግሬ እንደውም አንዳንዴ እንደዚህ ሳረገው እንደውም እግሬን ያመኛል። እና ማለት ነው anyway ወዳችኋለሁ። I love you so much. I miss you so much. ትንሽ እውነት ቁም ነገር ግን የሆነ ነገር እንትን ያለኝን ላሳያችሁ ብዬ ነው። ትናንትና እኮ ትንሽ ተጫወትን፣ ነገ መጣለሁ ደግሞ ክው ክው እያለሁ። ዛሬ በጣም ብርድ አለ እና ነገ ይባዬ ወይዬ ወይ እናንተ ወይ እናንተ በቃ ደህና ሁሉኝ። እወዳችኋለሁ። አላቢ ሶ ማች አይ ሚስ ዩ ሶ